سلام ناتينا لهولاتي هم لاتبي channel بيتسابوتي هم زارين باتلمدوس ات باتامتا كاميت مهرت جيلاتشمتاو كايم سر بابكات يميكالا كالاتشوننا يميساتاتشون اسراس دستكموش نملكتالن باتسمانو مسرات بجمرا بكتتا تكموشون انديت مزاجا يتندال بننا كايم سرن ممجب يلي لباتشون صوتش نملكتالن بمكتال እንዴትና በምን አይነት መልኩ እነዚህን ጥቅሞች እንደሚሰጣን ሳይንሳዊ አውነታዎችን እንዳሰሳለን ለቻናሌ አዲስ የሆናችሁ ሰዎች እኔ ዶክተር ዳኒ ባላለሁ ቻናሉን ሰብስክራይብ በማድረግ ከጎን ያለችውን የደውል ምልክት አንድ በመጫን በመለቃቸው ትምህርቶች የራስዎንና የቤተሰቡን ጤና እንዲጠብቁ ጋብዛችኋለሁ ይሄን ቪዲዮ ላይክ በማድረግ አብሮነታችሁን እንድታሳዩኝ ሼር በማድረግ ደግሞ ሌሎችን አብረን እንድናስተምር በትህትና ጠይቃችኋለሁ ቀይ ምስር የሚሰጠን ጥቅም አንድ ከርግዝናና ወራባ ላይ ከሚፈጠር ከፍተኛ የደም መፍሰስ ጋር ተያይዞ በሚፈጠር የአይረን እጥረት ምክንያት የሚከሰት የቀይ ደም ህዋስ እጥረትን በከፍተኛ አቅም ይከላከላል ጥቅም ሁለት በሰውነታችን ውስጥ ላለው የደምና ኦክስጅን ዝውውር እንዲሁም ስርጭት አስፈላጊ የሆኑ የሰውነት ክፍሎቻችንን ጤንነት ይጠብቃል በዋነኝነት የልባችንና የደም ሚዘዋወርባቸው ቧንቧዎች ጤንነትን ጥቅም 3 በደማችን ውስጥ ያለውን የስኳር መጠን ይቆጣጠራል ለስኳር በሽተኞች ጥሩ ምርጫ ሊሆን ይችላል ጥቅም 4 ከደማችን ውስጥ LDL ማለትም low density lipoprotein ብለን የምንጠራቸውን ለጤንነታችን ጸር የሆኑ ኮሌስትሮሎችን ያስወግዳል ይህ ኮሌስትሮል በዋነኝነት በጉበታችን አማካኝነት ነው የሚመረተው ጉበታችን ይህ ኮሌስትሮልን የሚያመርትበት ዋነኛ ምክንያት የሐሞት ጨውን ለማምረት እንደ ግብአት የሚጠቀማቸውን ኮሌስትሮሎች በደም አማካኝነት ለማዛወር እንዲረዳው ነው ነገር ግን ይህ LDL ብለን የጠራነው ኮሌስትሮል መጠኑ በሰውነታችን ውስጥ ከፍተኛ በሚሆንበት ጊዜ ደም የሚዘዋወርባቸው ቧንቧዎች ግርግዳ ላይ በመጠራቀም Atherosclerosis blan yemintarawun yedem bombawoch meddefen yasketlal. Yi chigir demo mellaw tinenetachinin yakawusal. Yihin asasabi sigat yikalakalal. Tikem 5. Sawunetachin rasun bemiyazerabet waqt beminnemegebebetna yetebekkele ayirin wede sawunetachin beminsibebet waqt yemimeseratu goji wihodoch free molecule temesritaw huwasatochachinin endaymerzu ይከላከላል ጥቅም 6 ላጥንት ለጡንቻ ለጸጉር ለቆዳና ለጥፍር ጥንካሬ እንዲሁም እድገት አስፈላጊ የሆኑ ንጥረ ነገሮችን በውስጡ ይዟል ጥቅም 7 መጠኑ አነስተኛ ቢሆንም ኮላጅን ብለን ለምንጠራው ፕሮቲን መመረት አስፈላጊ የሆኑ ቫይታሚኖችን በውስጡ አካቷል በዋነኝነት ቫይታሚን ሲ ኮላጅን ብለን የምንጠራው ፕሮቲን ለሰውነታችን ሁለገብ ጥቅሞች ነው ያለው ለቆዳ ለጸጉርና ለጥፍር ጤንነት አስፈላጊ ከመሆን ጀምሮ ለመገጣጠሚያ ለደም ቧንቧዎች ደጀን ነው ጥቅም 8 ለምግብ መፈጨትና ለሆዲቃችን ጤንነት አስፈላጊ ሆኑ ባክቴሪያዎች ጤንነትን ይጠብቃል ጥቅም 9 ክብደትን ለመቆጣጠር ይረዳል ጥቅም 10 የሆድ ድርቀትን ይከላከላል 11 ቀናችንን በብርታትና በንቃት ማሳለፍ እንድንችል ይረዳናል ጥቅም 12 ከሰውነት መመረዝና ከጎጂ ውህዶች ጋር ተያይዞ የሚፈጠር ብግነትን ይመክታል 13 ለካንሰር መፈጠር ዋነኛ ምክንያት የሆኑ ህዋሳት መራባትን ያቋርጣል ጥቅም 14 የደም ግፊትን ይቆጣጠራል እነዚህ ከላይ ተጠቀስኳቸው ከቀይ ምስር የምናገኛቸው አስደናቂ 14 ጥቅሞች ናቸው ታዲያ እንዴት እንጠቀም ምስርን እናንተ በምትፈልጉት መልኩ መመገብ ትችላላችሁ ነገር ግን አንድ ምስርን ከመመገባችሁ በፊት ለመመገብ ከመዘጋጀታችሁም በፊት በደንብ ማጠብ ያስፈልጋል በደንብ ያልታጠበን ምስር መመገብ ምስሩ በደንብ በስሎ እንኳን ቢወጣም የሆድ መነፋትንና ግሳትን ሊያስከትል ይችላል ይህን የሚያስከትልበት ዋነኛ ምክንያት ምስር በውስጡ በተለይ ከላዩ ላይ በውሃ የሚማሙ
أوليغو ساكرايد تابلو ميت أراون كربوهيدريتنا لكتين بلان يمنت أراون بروتين سلازنو يه أوليغو ساكرايد بلان يترانو كربوهيدريت ودسونا تاچنو سيغابا بغماش بچا يفجنا يتكرو سايفج تلقو أنجا تاچنغا يدرسال يعني باكتيريوش يهين كربوهيدريت ودى تكاكن مولوكيولوش لمك أير بميارغو ترات غازن أيايزو يامرتالو لزانو يهود منفاتنا غسات يمي فترو تنقاكي كاي مصر دفن مصر باقي لانا بولوكيوست لكتين بلن يمنت أراو بروتين عالة يهين لكتين بروتينن بوست أچو يازو مغبوش كلاي يتكسن أچو النزيهين ستم مغبو يمي كتلوتن ملكتوش بتدقا غامي يمت ملكتو كهونا إن أنت النزيهين مغبوش ملو بملو ماكوم ياسفل لغال مكنياتوم بقلالو هوريك أچون بمغدوات كهواسات بغنت جمرو ياي مرو مدنززن لياس كتلي جلال النزيه ملكتوش يمي كتلوتنا چو يهودا كبابي كورتات ماسك امت مقداتنا كبابي همم يساونات مزال كودا كبابي مقلات ماساككنا مبلس نزي ملكتوش متملكتو كونا كأي مصرين بچاساي هون بوستات چو لكتين پروتينن يازو كلايت اكسنا چو مقبوش ماكوم ياسفل غال كأي مصرين ستمقبو كلايت اكسنا چون ملكتوش ماتملكتو كونا انانتا كأي مصرين أمام مغب كلاية تكسكوات شون أسدنة كي تكموش ماغنيت تتشلال لاتشو كأي مصر كلاية تكسنات شون أسدنة كي تكموش ميساتن بميكة تلوت منغروشنا مكنياتوشنو آندينيا كأي مصر بوستو دايتري فايبر بلان يمنترات شون بوها يمي ماموتنم يمي ماموتنم فايبروش يزوال بوها يمي مامو فايبروش بوها يمامونا جيل يمي مسل كرسن بمياز LDL low density lipoprotein بلن كمنت اراو غوجي كولسترول غا بمتابك ودادماتشن وست كمقباتو بفيد كسونتاتشن اندي وقر بمادرق سونتاتشن اندغنا النزيهين ياتراك اماتشون غوجي كولسترولوش ملسو يهاموتشون لمامرت اندان كساكساتشو بمادرق كسونتاتشن وست ياسو قداتشوال هولا تنيا كواستين نا كامفرول تبلو يميت اروتن የፖሊ ፈነል በተሰብ የሆኑ ፍላቮኖይዶችን ይዟል እነዚህ በአንኝነት ለካንሰር መፈጠር ለዋሳት መሞት ለሰውነት መመረዝና ብግነት ዋንኛ ምክንያት የሆኑ ኬሚካላዊ ለውጦችን ያቋርጣሉ የማቋረጥ ስራቸውን ደግሞ የሚሰሩት ጎጂ ሆዶች ፍሪ ሞለኪዩል ብለን የምንጠራቸው ያላቸውን ነፃ ኤሌክትሮን በመጠቀም የቤዝነት ባህሪ ካላቸው ቁሶች የተሰሩ የሰውነት ክፍሎቻችን ጋር ጥምረትን በመፍጠር አደጋን እንዳያስከትሉ ቀድመው ከነዚህ ጎጂ ሆዶች ጋር ጥምረትን በመፍጠር ጉዳት ማድረስ ወደማይችሉበት ደረጃ በመቀየር ነው ማለትም ኒውትራላይዝ በማድረግ እነዚህን ጎጂ ሆዶች ፍሪ ሞለኪዩሎች በአንኝነት እነዚህ ፍሪ ሞለኪዩሎች ከመያጠቋቸው የሰውነታችን ክፍሎች መካከል ፕሮቲንና ዲኤንኤ በአንኝነት ይተከሳሉ ፕሮቲን የተሰራው ከአሚኖ አሲድ ነው አሚኖ አሲድ ደግሞ የቤዝነት ባህሪ አለው ሶስተኛ ቀይ ምስር በውስጡ ፕሮቲንና ፋይበርን ይዟል ከዛም ጋር ተያይዞ ቀይ ምስርን ስንመገብ ሰውነታችን ሰርካዲያን ሪድምን ሳያዛንፍ ተከታታይነት ባለው መልኩ ሰውነታችን ኃይልን ማምረት እንዲችል ይረዳል ከዛም በተጨማሪ ቀይ ምስር ውስጥ ያሉ ፕሮቲኖች ከፔፕታይድ ሆርሞን አንዱ የሆነውን ሌፕቲን ሆርሞን መመረትን ያነቃቃሉ ይህ ሆርሞን በአንኝነት ስራው የጥጋብ ስሜት እንዲሰማን ማድረግና በቀን ውስጥ የሚኖረንን ኢነርጂ ኃይል መቆጣጠር ነው አራተኛ ቀይ ምስር በውስጡ ለሰውነታችን ጂግ አስፈላጊ የሆኑ ንጥረ ነገሮችንና ቫይታሚኖችን ይዟል አይረን ቢ ቫይታሚን ቤተሰቦች B1 B2 B3 B6 B7 B9ን አካቶ ይዟል ከዛም በተጨማሪ ፖታሺየምና ፎስፈረስንም አካቶ ይዟል እነዚህ በአጠቃላይ ለሰውነታችን ጂግ አስፈላጊ የሆኑ ንጥረ ነገሮች ናቸው በእነዚህ አራት ምክንያቶች ቀይ ምስር
كفتنيا تكمن لسونا تاچين يساتنال بزاري فيديو لي تكامي حسابوچنا مكروچن انداغنيا چوبت تسفادر غالو بكتاي باستماري فيديو اسكم اغنيا چو ملكام گزيون لاچو باي.